ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። የማርቆስ ወንጌል ምዕራፍ 6 ቁጥር 45 ወዲያውም ህዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮሁ። ሁሉ አይተውታልና ታወኩም። ወዲያውም ተናገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ። ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ። ስለ እንጀራው አላስተዋሉም ነበርና፣ ነገር ግን ልባቸው ደንዝዞ ነበር። ተሻግረውም ወደ ምድረ ወደ ጌንሴሬጥ ደረሱ። ታንኳይቱንም አስጠጉ። ከታንኳይቱም ሲወጡ ወዲያው አውቀውት በዚያች ሀገር ሁሉ ዙሪያ ሮጡና እርሱ እንዳለ ወደ ሰሙበት ስፍራ ህመምተኞችን በአልጋ ላይ ያመጡ ጀመር። በገባበትም ስፍራ ሁሉ መንደርም ከተማም ገጠርም ቢሆን በገበያ ድውዮችን ያኖሩ ነበር። የልብሱንም ጫፍ እንኳ ሊዳስሱት ይለምኑት ነበር። የዳሰሱትም ሁሉ ዳኑ። ይህ የእግዚአብሔር ቃል ነው። ከቅዱስ ማርቆስ ወንጌል የተወሰደ። እንግዲህ በዚህ ታሪክ ውስጥ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ማዶ ተሻገሩ፣ ወደ ቤተ ሳይዳ በታንኳ ተሻገሩ ብሎ እንደላካቸው እናያለን። ይህንን ትረካ አሁን የሰማነውን ከቅዱስ ማርቆስ ወንጌል ምዕራፍ 6 የወሰድነውን የቅዱስ ማርቆስን ትረካ መሰረት እናደርግና ሶስት ነጥቦችን እንመለከታለን። አንደኛ፣ በጎቹን በተኩላዎች መካከል ስለሚልከው እረኛ ነው። በጎቹን በተኩላዎች መካከል የሚልከው እረኛ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ቤተ ሳይዳ በጀልባ እንዲሄዱ ከመላኩ በፊት ያለው የማርቆስ ወንጌል አሁን ካነበብነው ክፍል በፊት ያለው የማርቆስ ወንጌል ምዕራፍ 6 ጌታችን ኢየሱስ ክርስቶስ በነቢያት የተነገረው የእግዚአብሔር እረኝነቱ፣ መጋቢነቱ፣ ተንከባካቢነቱ የተገለጠበት ክፍል ነው። በዚህ ክፍል ጌታ ኢየሱስ ትምህርቱን ሊያደምጡ በእጆቹም ሊፈወሱ ወደ ምድረ በዳ የተከተሉትን የወንዶቹ ቁጥር ብቻ 5000 የሆነ ሰዎችን አይቶ የወንዶቹ ቁጥር ብቻ 5000 ነበር ይለናል ቅዱስ ማርቆስ። የሴቶቹ የህፃናቱ ሳይቆጠር ማለት ነው። ያ ሁሉ በሺህ የሚቆጠር ህዝብ ወደ እርሱ ወደ ምድረ በዳ እሱን ለመስማት እሱን ፈልገው ሲመጡ ሲያያቸው እረኛ እንደሌላቸው በጎች ስለነበሩ አዘነላቸው ይላል ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 6 ቁጥር 34 ላይ አሁን ካነበብነው ትንሽ ከፍ ብሎ ያለው ማለት ነው። ጌታችን ህዝቡ ወደ እርሱ ሲመጡ እረኛ እንደሌላቸው በጎች ስለነበሩ አዘነላቸው ይለናል ቅዱስ ማርቆስ። አዝኖላቸውም ጥዑም ትምህርቱን አስደመጣቸው። ፈውስ የሚፈልጉትን ፈወሰ። ተርበው ሲያያቸው 5 እንጀራና 2 ዓሣ ባርኮ በሺህ የሚቆጠረውን ህዝብ በለመለመ ሳር ላይ እንዲቀመጡ አድርጎ
በምድረ በዳ መገባቸው በምድረ በዳ እና በለመለመ ሳር ላይ ነው የሚያስቀምጣቸው። ምድረ በዳ ነው ቦታው፣ ግን የሚያስቀምጣቸው እንዲመገቡ ህብስቱን አበርክቶ አሳውን አበርክቶ አምስት እንጀራና ሁለት አሳ አበርክቶ ያን ሁሉ ሰው የሚመግበው ለምለም ሳር ላይ ያስቀምጧቸው ነው እዚያ ምድረ በዳ ውስጥ። ይህም ቅዱስ ማርቆስ እየነገረን ያለው ፍንጭ እየሰጠን ያለው አንድ ነገር አለ። ምን? በቃ ነቢያት የተነበዩት እግዚአብሔር ለህዝቡ እረኛ ይሆናል ተብሎ ይጠበቅ የነበረው መሲሁ ሲመጣ እግዚአብሔር ህዝቡን ያስተዳድራል፣ ለህዝቡ እረኛ ይሆናል፣ ህዝቡን ይንከባከባል፣ ህዝቡን ይመግባል የሚል ተስፋ ነበር። ያ ተስፋ መፈጸሙን የሚያመለክት ክፍል ነው። ለምሳሌ ነቢዩ ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ ከዚያስ በለመለመ መስክ ያሳድረኛል ሲል በመዝሙረ ዳዊት ምዕራፍ 23 ላይ እንሰማዋለን። በ23ኛው መዝሙር ላይ ቅርታ፣ በ23ኛው መዝሙር ወይም በ22ኛው መዝሙር ላይ እንሰማዋለን። የመጽሐፍ ቅዱስ እንግዲህ የዕብራይስጡን የሚከተል ከሆነ መዝሙር 23 ይሆናል። የሰባው ሊቃናት የግሪኩን የሚከተል ደግሞ ከሆነ መዝሙር 22 ይሆናል። እዚያ ላይ ነቢዩ ዳዊት ምን ይላል? እግዚአብሔር እረኛዬ ነው ካለ በኋላ በለመለመ መስክ ያሳድረኛል። አሁን ቅዱስ ማርቆስ በዚያ ትረካ ውስጥ ጌታ ኢየሱስ ህዝቡን አምስት እንጀራና ሁለት አሳ አበርክቶ ከመመገቡ በፊት በለመለመ ሳር ላይ እንዲቀመጡ ማድረጉ የዛ እግዚአብሔር ለህዝቡ የሰጠው ተስፋ መፈጸም በመሲሁ በኢየሱስ ክርስቶስ መከናወኑን እያሳየን ነው ማለት ነው ቅዱስ ማርቆስ። በነቢዩ ሕዝቅኤል ደግሞ እንዲህ የሚል ትንቢት ነበረ። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 23 እስከ 4 ላይ ስናነብ ምን እናገኛለን? በላያቸው ይላል እግዚአብሔር፣ በላያቸው አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል። እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛም ይሆናቸዋል። ይሄ ነው እንግዲህ የተፈጸመው። ባሪያዬ ዳዊት የሚለው ሕዝቅኤል ያው መሲሁን ነው። መሲሁ የዳዊት ልጅ ነው፣ እንደ ዳዊት እስራኤልን ይታደጋል ተብሎ ይታመን ስለነበረ ተስፋ ይደረግ ስለነበር ያ የነቢያት ተስፋ መፈጸሙን እያመለከተን ነው ቅዱስ ማርቆስ። ነቢዩ ኢሳይያስም ተመሳሳይ እንደዚሁ ሌላ ትንቢት ተናግሮ ነበር። እሱ ደግሞ ምን ይላል? ትንቢተ ኢሳይያስ ምዕራፍ 25 ቁጥር 6 እስከ 9 ያለውን ስናነብ ነቢዩ ኢሳይያስ እንዲህ ይላል፣ የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ የወይን ግብዣ ያደርጋል። ሞትን ለዘላለም ይውጣል። ጌታ እግዚአብሔርም ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል ብሎ ተናግሯል ነቢዩ ኢሳይያስ። አሁን ይሄ የእግዚአብሔር እረኝነቱ፣ ተንከባካቢነቱ፣ መጋቢነቱ የተፈጸመበት ጊዜ ላይ እንዳለ በክርስቶስ በኢየሱስ ክርስቶስ መምጣት በእግዚአብሔር ቃል ሰው መሆን ያ መሲሁ ሲመጣ ይሆናል ተብሎ የተጠበቀው ተስፋ ሁሉ መፈጸሙን እያመለከተን ነው ቅዱስ ማርቆስ። በተለይ ደግሞ በዚህ በምዕራፍ 6 ላይ እረኝነቱን የጌታችን የኢየሱስ ክርስቶስን እረኝነት፣ ተንከባካቢነት፣ መጋቢነት እሱን እንደተፈጸመ እያመለከተን ነው። አሁን ይህንን እረኛ ካሳየን በኋላ ነው ቅዱስ ማርቆስ ጌታ ኢየሱስ ህዝቡን ከመገበ በኋላ ህዝቡን ወደ ቤታቸው ሲልካቸው ሲያሰናብታቸው ደቀ መዛሙርቱን ደግሞ ወደ ቤተ ሳይዳ በታንኳ እንዲሻገሩ ግድ ይላቸዋል። በታንኳ ተሻገሩ ብሎ ሂዱ፣ ወደ ማዶ ተሻገሩ ብሎ እሱ እዚያው ይቀራል። በምድር ላይ ሊጸልይ ወደ ተራራ ይወጣል። የጌታችን እረኝነቱን ካሳየን በኋላ ቅዱስ ማርቆስ ይህ እረኝነቱ ምን አይነት መልክ እንዳለው በዚህ ቀደም ብለን ስንጀምር ባነበብ ነው የቅዱስ ማርቆስ ወንጌል ክፍል ምዕራፍ 6
ቁጥር 45 ጀምሮ ያለውን ያነበብነው እስከ ምዕራፍ ፍጻሜ ድረስ ያለውን ያነበብነው ሲሰጠን ቅዱስ ማርቆስ ያ የእግዚአብሔር እረኝነት በጌታችን በኢየሱስ ክርስቶስ የሚገኘው የእግዚአብሔር እረኝነት ምን እንደሚመስል መልኩን እያሳየን ነው። መልኩ ይታያል። እረኝነቱ መመገብ ብቻ አይደለም። የጌታችን የኢየሱስ ክርስቶስ የእረኝነቱ መልኩ መመገቡ መንከባከቡ አንዱ መልክ ነው። ሌላኛው መልክ ምንድን ነው? ጌታ ኢየሱስ ክርስቶስ በጎቹን ወደ ፍጽምና የሚመራ ትጉህ እረኛ እንጂ የምቾት ባሪያ የሚያደርግ አቅባጭ እረኛ አይደለም። ጌታ ኢየሱስ ክርስቶስ ለበጎቹ ያለው ርኅራኄና ፍቅር በጎቹ እርሱን ወደ መምሰል እንዲያድጉ ወደሚያደርጋቸው መንፈሳዊ ትግል፣ መንፈሳዊ ተጋድሎ ይልካቸዋል እንጂ አይ እንደው አትጋደሉ፣ ቁጭ በሉ፣ በቃ እኔ ሁሉን ጨርሻለሁ እናንተ ቁጭ በሉ አይላቸው። እሱ የሆነውን ሁሉ የሆነልን እኛ እሱ የሆነውን ሁሉ እንድንሆን ነው። መስቀሉን ተካፍለን ትንሣኤውን እንድንለብስ እርሱ እንዳለው ደግሞ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ምን ይላል ጌታ ኢየሱስ? በጎቹን እንደ በጎች በተኩላዎች መካከል እልካችኋለሁ ነው የሚለው አይደለ? በተኩላዎች መካከል ይልከናል። እንድንበላ ግን አይደለም። በተኩላዎች መካከል የማለፍን ተጋድሎ ፈጽመን መስቀላችንን ተሸክመን እለት እለት ተጉዘን በመስቀሉ ሞቱ መስለ ነው የትንሣኤውን ኃይል ደግሞ እንለብስ ዘንድ ነው እንጂ። የማርቆስ ወንጌል እንደሚነግረን ጌታ ደቀ መዛሙርቱን ወደ ቤተ ሳይዳ እንድንቀድመው ግድ ይለናል። የክርስቶስ ደቀ መዝሙር የሆነ ሰው ሁሉ ወደ ዓለም መላኩ አይቀርም። አምኖ በቤቱ እንዲቀመጥ የሚፈቀድለት አምኖ ተጠምቆ በምስጢረ ሜሮን ከብሮ ጸጋ መንፈስ ቅዱስ ተቀብሎ ቤቱ እጁን አጣጥፎ ቁጭ የሚል ክርስቲያን የለም። ሁሉም እግዚአብሔርን ጸጋ ለብሶ እግዚአብሔርን ጸጋ ለተጠማው ዓለም ጸጋውን ያካፍል ዘንድ ጸጋ የተጠማውን ዓለም ወደ ጸጋው ምንጭ ወደ ኢየሱስ ክርስቶስ ያመጣ ዘንድ ይጠራ ዘንድ ግዴታ አለበት። ለዚያም ነው በቅዱስ ቁርባን ጌታ ኢየሱስ ክርስቶስን ወደ ሰውነታችን ግቢ ወደ ልባችን ዙፋን ከተቀበልን በኋላ ጸጋ ነሳይነ ወህይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ እያልን የምንዘምረውና እየዘመርን ወደ ዓለም የምንወጣው። ዲያቆኑ ውቱ በሰላም ብሎ ሲያሰናብተን ቤታችሁ ገብታችሁ ተኙ ማለቱ አይደለም። ወደ ዓለም ውጡ፣ የተቀበላችሁን ቃሉን የሰማችሁትን ቅዱስ ስጋውን የበላችሁትን ክቡር ደሙን የጠጣችሁትን የተዋሃዳችሁን ኢየሱስ ክርስቶስን እንደ መቅረዝ ፋና ከፍ አድርጋችሁ በጽልመት ለሚሰቃየው ዓለም አብሩለት ነው። ይህን የማብራት ጉዞ ደግሞ ቅዱስ ጳውሎስ ቅድም በቅዳሴ ጊዜ ሲነበብ እንደሰማ ነው ለቲቶ በጻፈው መልእክቱ ጉዞ ምን እንደሚመስል ቅዱስ ጳውሎስ ይነግረናል። በቲቶ ምዕራፍ 3 ወደ ቲቶ በጻፈው መልእክቱ ምዕራፍ 3 ቁጥር 5 ላይ እንዲህ ይላል ቅዱስ ጳውሎስ፣ ለገዦችና ለባለስልጣኖች የሚገዙና የሚታዘዙ ለበጎ ስራ ሁሉ የተዘጋጁ ማንንም የማይሰድቡ የማይከራከሩ ገሮች ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው ይለዋል ቲቶን፣ ምእመናኑን ማለት ነው። ጉዟቸው ይህንን ነው የሚመስለው። ለገዦችና ለባለስልጣኖች የሚታዘዙ ናቸው ክርስቲያኖች። ለበጎ ስራ ሁሉ የተዘጋጁ ናቸው። ማንንም የማይሰድቡ ናቸው። የማይከራከሩ፣ የማይነዛነዙ፣ የማይነታረኩ ናቸው። ገሮች ናቸው። ለሰው ሁሉ የዋህነትን ሁሉ የሚያሳዩ ናቸው ክርስቲያኖች። ሰው እንደዛ ይኑሩ፣ እንደዛ እንዲኖሩ ንገራቸው ይለዋል። ይሄ እንግዲህ ክርስቶስን ለብሶ በተኩላዎች መካከል የሚደረግ ተልእኮ፣ ወደ ቤተ ሳይዳ የሚደረግ ጉዞ ይህንን ይመስላል። ይሄ እንዲህ ያለው ኑሮ ደግሞ ቅዱስ ጳውሎስ እንደሚነግረን ምን ይባላል? እግዚአብሔርን በመተማመን የሚኖር በመንፈስ ቅዱስ የታደሰ የዳነ ሰው የክርስቲያን ከክርስቶስ አካልነት ያገኘ የክርስቶስ አካል የሆነ የክርስቲያን ኑሮ ይባላል። ይሄ ኑሮ እንዲህ በፍቅር መንገድ ስለሚጓዝ ግን
ዓለም በፍቅር መንገድ ይቀበለዋል ማለት አይደለም። ይህንን ሐሳብ ይህን ይዘን ወደ ሁለተኛው ነጥብ ይለናል። ሁለተኛው ነጥብ የነፋሱ ብርታት ነው። ደቀ መዛሙርቱ የታዘዙትን ሊፈጽሙ ሲወጡ የሚጓዙት በምን ላይ ነበር? በውሃ ላይ ነበር። ያውም ነፋስ ያለበት ማዕበል የበረታበት ማዕበል ያየለበት ባህር፣ በዚህ ላይ ነው ጉዟቸውን ያደርጉ የነበረው። ማዕበል በመጽሐፍ ቅዱስ በተለይም በቅዱስ ማርቆስ ወንጌል የአማጺው ዓለም ለእግዚአብሔር ኃይል መስገድ የማይፈልገው የፍጥረት ክፍል የጥፋት ምልክት ነው። የክርስቶስ ደቀ መዛሙርት የክርስቶስን ተልእኮ ይዘው ሲጓዙ ሰይጣን፣ ዓለምና ዓለማዊ ምኞት ፊት ለፊት ይጋፈጧቸዋል፣ ይገፏቸዋል። ከታንኳቸው ከቅድስት ቤተ ክርስቲያንም ከስጋው ከደሙ ከክርስቶስ አካልነት ከእሱ ገልብጠው ያስወጧቸውም ዘንድ ይወዳሉ። ይህ ጉዞ አስጨናቂ ጉዞ ነው። መጽሐፈ ኢዮብ እንደሚል ምዕራፍ 7 ቁጥር 1 ላይ የሰው ህይወቱ ብርቱ ሰልፍ አይደለምን ይላል ኢዮብ። የሰው ህይወቱ ብርቱ ሰልፍ አይደለምን? አዎ፣ የክርስቲያን ህይወቱ ብርቱ ሰልፍ ነው። ኢየሱስ ክርስቶስን የመምሰል ጉዞ ስለሆነ መለስ ብለን እስኪ አሁን ያሳለፍነውን ሳምንት እንኳን ብናስተውለው ስንት አቀበት ነበረው? ስንትስ ቁልቁለት ነበረው? በክርስትና ኑሯችን እየቀዘፍን ስንሄድ ከፊታችን ተጋርጦ መንፈሳዊ ህይወታችን ወደፊት እንዳይገሰግስ እያስጨነቀን የነበረው ነፋስ እንዴት ያለ ነበረ? ዛሬ ከትናንት የተሻለ እግዚአብሔርን እንዳናውቅ፣ ካለፈው ሳምንት የበለጠ እግዚአብሔርን እንዳንወድ፣ ካለፈው ሳምንት የበለጠ እግዚአብሔርን ተጠግተን እየተከተልን እንዳንሄድ፣ የእግሮቹን ዱካ እንዳንከተል፣ ከፊታችን ጋሬጣ ሆኖ የሚቋቋመን ያለው ነገር ምንድን ነው? ለአፍታ ቆም ብሎ እዚህ ጋር ይህን ማሰብ ይገባል። ምንድን ነበረ ባለፈው ሳምንት ከባዱ ፈተና? ይህንን እንግዲህ ለእያንዳንዳችን ይህን ጥያቄ ካቀረብኩ በኋላ ወደ ሶስተኛው ነጥብ ነው የሚሄደው። ደቀ መዛሙርቱ ነፋስ በርትቶባቸው ነበረ፣ ግን ይሄ ነፋስ ሲበረታባቸው ምን ሆኑ? ሶስተኛው ነጥብ እየቀዘፉ ሲጨነቁ አይቶ ወደ እነርሱ መጣ የሚል ይሆናል። ሶስተኛው ነጥብ እየቀዘፉ ሲጨነቁ አይቶ ወደ እነርሱ መጣ። እውነተኛው እረኛ ኢየሱስ ክርስቶስ ሐዋርያት በነፋሱ በማዕበሉ ሲጨነቁ አይቶ ዝም አላላቸውም። ትእዛዙን ለመፈጸም እርሱን ለመምሰል እኛም የክርስቶስ ደቀ መዛሙርት የቤተ ክርስቲያን ልጆች ክርስቲያኖች በምናደርገው የፍቅር ጉዞ በመከራችን ውስጥ፣ ምክንያቱም ፍቅር መከራ አለው፣ ፍቅር መስቀል ነው። በመከራችን ውስጥ በመስቀላችን ላይ ዝም አይለንም። ደቀ መዛሙርቱን ዝም አላላቸውም፣ ይልቁንም ወደ እነርሱ መጣ እንጂ። ከሌሊቱ በአራተኛው ክፍል ማለትም ከሌሊቱ 9 ሰዓት እስከ 12 ሰዓት ንጋት ድረስ ያለው ጊዜ ነው አራተኛው ክፍል የሚባለው። በዚያ ክፍል በመጨረሻው የሌሊቱ ክፍል ጨለማው ድቅድቅ በሚልበት ጊዜ ማለት ነው፣ በዚያ ጊዜ ወደ እነርሱ መጣ፣ አልተዋቸውም። በእነርሱ እይታ መምህራቸው በታንኳቸው ውስጥ አልነበረም። እርሱ ግን ይወዳቸዋልና ሲጨነቁ አይቶ በባህር ላይ እየሄደ ማዕበሉን እየረገጠ ወደ እነርሱ መጣ። ይህ በባህር ላይ እየሄደ የሚለው የወንጌላዊው አነጋገር የጌታችንን ፍጹም ስልጣን፣ ፍጹም ኃይል፣ ፍጹም ገዥነት፣ ባለስልጣንነት ያሳያል። ለእርሱ የማይገዛ ለኃይሉ የማይንበረከክ የለም። ያስጨነቀን ጠላት ጌታ ኢየሱስ ክርስቶስ ወደ እኛ ሲመጣ ጸጥ ይላል። ስለዚህ የእኛ ድርሻ ክርስቶስ ጌታችን ወደ እኛ እስኪመጣ ድረስ እየቀዘፉ ታንኳዋን ሙጭጭ ብሎ መቆየት ነው። እዚህ ላይ ወንጌላዊው ቅዱስ ማርቆስ ከደቀ መዛሙርቱ እንድንማር የሚፈልገው ነጥብ ግን አለ።
ደቀ መዛሙርቱን ምን ይላቸዋል? ቅዱስ ማርቆስ ልባቸው ደንዝዞ ነበረ ይላቸዋል። እዚያው ምዕራፍ 6 ላይ ቁጥር 52 ላይ ታገኙታላችሁ። ልባቸው ደንዝዞ ነበር። ለምን? ህብስት አበርክቶ ሲመግባቸው አላስተዋሉም ነበርና ይላል። አላስተዋሉም። አምስት እንጀራ ሁለት አሳ አበርክቶ በሺ የሚቆጠር ህዝብ መግቦ 12 ቅርጫት የተረፈ ምግብ ሲነሳ አንስተው አላስተዋሉም ያንን ተአምር። ስለዚህ የቀደመው ስራውን ስላላስተዋሉ በውሃ ላይ መራመዱን በእምነት አይኖች ማየት አልቻሉ። ህብስት አበርክቶ ሲመግባቸው አላስተዋሉ። ስለዚህ በእምነት ያልተገለጡ አይኖቻቸው በውሃ ላይ እየተራመደ ሲመጣ ምታት መስሎ ታያቸው። በእምነት ያልተገለጡ አይኖች እግዚአብሔርን አሰራር ማስተዋል ስለማይችሉ ትናንት የተደረገልንን ልግስና አያስተውሉም። ዛሬም እግዚአብሔር እያደረገልን ያለውን ጸጋ ከምትሃት ለይቶ ማስተዋል አይችሉም። የገዛ ፍላጎቶቿ ላይ የተቀረቀረች በገዛ አጀንዳዋ የተያዘች ነፍስ የማይሞሉ ፍላጎቶቿን የገዛ የማይሞላ ጉስጉሻዋን እንጂ ሁሉን ማድረግ የሚችልን እግዚአብሔርን ቀና ብላ ማየት አትችልም። እንዲህ አይነቷን ነፍስ በጥንታውያን አበው ምን ይሏታል? የቤተ ክርስቲያን አባቶች በላቲን ኢንኩርቫቱስ ኢንሴ ይሏታል። ኢንኩርቫቱስ ኢንሴ ማለት በራሱ ሆድ ሆዱን የሚያይ ሰው ማለት ነው። ጉብጥ ብሎ ትከሻው ጎብጦ ሆድ ሆዱን እያየ የሚኖር ሰው፣ ራስ ወዳድ፣ በኃጢአት ታስሮ የሚኖር ሰው በዚህ ነው የሚገለጠው። ሆድ ሆዱን በቃ በራሱ አጀንዳ ራሱ ውስጥ ሰምጦ የቀረሰው፣ ራሱ ውስጥ ተቀርቅሮ የቀረሰው። ያው ደቀ መዛሙርቱ ልባቸው ደንዝዞ ስለነበረ ምትሃት መሰላቸው። ለምን? እነሱ መሲህ ብለው የሚጠብቁት ኢየሩሳሌም ላይ የሚነግስ በኃይሉ በስልጣኑ ጠላቶቹን ድል ነስቶ ኢየሩሳሌም በዙፋን ነግሶ ለእስራኤል ኤምፓየር የሚያቀዳጃት መሲህ ነው እነሱ ያስቡ የነበረው እንጂ እንደ ኢየሱስ ክርስቶስ ያለ ትሁት መስቀሉን ተሸክሞ እስከ ሞት ድረስ እውነተኛውን ጠላት የሚያሳድድ መሲህ አልነበረም። ኃጢአትን የሚሰብር መሲህ አልነበረም የሚጠብቁት። እንግዲህ እኛ ምን እንድናደርግ ነው ቅዱስ ማርቆስ ይህን የነገረን? ልባችን እንዳይደነዝዝ እግዚአብሔር ያደረገልንን ልግስና እንድናስተውል። በእምነት አይኖቻችን ልግስናውን ካየን በእርሱ ላይ በመተማመን አሁን ደግሞ እያደረገ ያለውን አሰራሩን ማየት እንችላለን። ስለዚህ እነሆ እንካችሁ ብሎ የሰጠንን በቅዱስ ቁርባን ዘወትር ወደ እኛ የሚመጣውን ጌታችን ኢየሱስ ክርስቶስን በንስሐ መንፈስ ሆነን አሜን ወአሜን ብለን እንቀበለውና ልባችንን ከሚያስጨንቀው ዓለም፣ ከሚያስጨንቀው የሰይጣን ሁከት፣ ከሚያስጨንቀው የስጋ ማዕበልና ረብሻ ኑ በእርሱ ትከሻ በእርሱ ልብ ጸጥታ አይምሮን በሚያልፈው የእግዚአብሔር ሰላም ኑ እንረፍ። በቅዱስ ቁርባን እንረፍ። በቅዱስ ቁርባን ወደ እኛ በሚመጣው እኛን በሚዋሃደው እኛም እሱን እንድንዋሃድ እድል ፈንታን በሰጠን በጌታችን በኢየሱስ ክርስቶስ ኑ እንረፍ። ኑ አይኖቻችን ይገለጡ፣ ልባችንም አይደንዝዝ። እርሱ ኢየሱስ ክርስቶስ መጽሐፈ ኪዳን እንደሚለው መርሶ ሕይወት ሙስና ወዘኮንክን ምጉያ የተባለ ጌታ ነውና ከጥፋት ማዕበል የምናርፍበት ወደባችን፣ ከጥፋት የምንሸሸግበት መሸሸጊያችን ነውና ልጁን ኢየሱስ ክርስቶስን ጥላ ከለላ መሸሸጊያ ዋሻ እንዲሆን የሰጠን እግዚአብሔር አብ በልጁ በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከቅድስት ቤተ ክርስቲያን ዛሬም ዘወትርም ለዘላለም ክብር ምስጋና ይሁንለት። አሜን። Oh.